የግንባር ውሎች የተለያዩ ዘገባዎች ዩቲዩብ ላይ የተለያዩ መገናኛ ብዙሃን ላይ አሁንም ይያየን ነው። አዎ ሰበር በሚል አዎ ሰበር ይሄንን ማድረግ አይቻለም ደግሞ ተብሎ ነበር። በዚህ ጉዳይ ላይ እስኪ እንዲያወሩ እንደወል አርገናል አቶ መሐመድ እድሪስ ጋር የኢትዮጵያ መገናኛ ብዙሃን ዋና ዳይሬክተር ናቸው። ጤና ይስጥልኝ አቶ መሐመድ። ጤና ይስጥልኝ እንደምን አላችሁ? ሰላም ነው ወይ? አላላላ አሁንም ሰበሩ ቀጥሏል የሚሉ መልእክቶች እየደረሱን ነውና ምናልባት ይሄ ህግ አገር ውስጥ ላሉት ብቻ ናቸው ወይስ ደግሞ በውጭም ላሉት የተለያዩ ዘገባዎችን ለሚሰሩትም ያካትታል? በመጀመሪያ ደረጃ አስቸኳይ ጊዜ አዋጅ እሱ ይህን ክልከላ በሚያስቀምጥበት ጊዜ እንደ ግራውንድ ያደረገው ነገር ምንድን ነው? ይሄ ግንባር ውሎ ላይ የሚወጡ ዘገባዎች አሁን ሀገርን ለማዳን በሚደረገው ዘመቻ ላይ ከሚያደርጉት አዎንታዊ ኮንትሪቢሽን ይልቅ አሉታዊ ጎኑ የጎላ ነው የሚሆነው። አንደኛ በሂደት ላይ ኦፕሬሽኖችን የማወቅ ጉዳይ ይኖረዋል። ሁለተኛ አንዳንድ ጊዜ በዚህ ቦታ የተያዘ ሲባል በዚህ ቦታ ወደዚህ የመጣ ነው በዚህ ቦታ የተደረገ ነው ሲባል መደበኛ እንቅስቃሴ ከአካባቢው ጋር ግንኙነት ያላቸው የተተዋ ክፍሎች ላይ መደበኛ ያልሆነ እንቅስቃሴ ያደርጋሉ። ያለ ቦታ የመፈናቀል ወይም አካባቢው ጸጥቷል ብሎ ወደ አካባቢው የመነቃነቅ፣ በሌላ መልኩ ደግሞ በአጠቃላይ ሀሰተኛ መረጃ የሚፈጥረው ተጽዕኖ በመደበኛው ጊዜ ካለው በላይ በጦርነት ጊዜ የሚያስከፍለው ዋጋ በጣም ከፍተኛ ነው። ስለዚህ ይህ በአይነቱ ልዩ የሆነ አገርን የማዳን ኦፕሬሽን በሚፈልገው በጥብቅ ዲስፕሊን በሚፈልገው መልኩ መረጃው ኮንትሮልድ መደረጉ የምንፈልጉላችን የምንፈልገውን ሀገራችን እናሸንፋን ተጣጣ የምንፈልገውን ነገር ከማድረግ አንጻር ሁሉም በቀና ልቦና ሊቀበለው ይገባል። ከምንም በላይ ሐሳብ መቀበልና በዚህ ጉዳይ ላይ በተቀመጠው አቅጣጫ ልክ መስራት ሀገርን ለመውደድ ወይም በራሳችን ማድረግ የሚገባንን ኮንትሪቢሽን እያደረግን እንደሆነ መገለጫም ነው። ሁለተኛው ግን በሀገር ውስጥ ያሉት መደበኛ ሚዲያዎችም ሆኑ በሀገር ውስጥ ያለው ወይም ማንኛውም የበይነመረብ መገናኛ ብዙሀን ይህን ነገር በሚዘግቡበት ጊዜ አስቸኳይ ጊዜ አዋጅ እዙ እውቅና ከሰጠው ወይም ውክልና ከሰጠው አካል በሚወጣው መረጃ ላይ መሰረት ተደርጎ ቢደረግ ነው። ሰፊ በአብዛኛው የሚወጡት መረጃዎች መሬት ላይ ያለው ነባራዊ ሁኔታ አንጸባርቁም። ብዙ ጊዜ ከፐርሰናል ፍላጎት ላይ የሚነሱ ነው የሚሆኑት። ይሄ ደግሞ ጠቀሜታ የለውም። የምንፈልገው ውጤት ይመጣል። ኢትዮጵያ ሽንፋት ትወጣለች። ግን በትክክለኛው መልኩ ህብረተሰቡ ትክክለኛውን መረጃ በትክክለኛው ሰዓት ማግኘት አለበት ብለን እናምናለን። ይሄ ግን መሬት ላይ ያለ በህይወት የተከፈለበት ያለውን ኦፕሬሽን በሚያደናቅፍ መልኩ መሆን የለበትም ከሚል እሳቤ ወጣ በመሆኑ እኛ እንደ መገናኛ ብዙሃን ባለስልጣን በዚህ ጉዳይ ላይ ያለን ሚና ምንድን ነው? ሚዲያዎችን ሞኒተር እናደርጋለን። ከዚህ ጥፋት ላፊ የሚሄዱ አካላትን በመነበርም መገናኛ ብዙሃን ይሁን በመደበኛ መገናኛ ብዙሃን ይህን ትእዛዝ የሚተላለፉ አካላትን ለእዙ ጥቆማ እንሰጣለን። ምክንያቱም ይህን ጉዳይ እንዲያስፈጽም ትእዛዝ የተሰጡ የጸጥታ አካላት ስለሆኑ እንደ ሌላው ጊዜ በግብረ መልስ በምናምን በአስተዳደራዊ ምን የሚታለፍ ነገር አይደለም። ቢሆኑ በዚህ አይነት መልኩ ሀንድል የሚደረገው አሁንም ግን ከአንተ እንዳልከው አንዳንድ የመገናኛ ብዙሃን ጭራሽ በተዛባ መልኩ ከኢኮኖሚክ ፍላጎታቸው የሚመነጭ የሀገርን ፍላጎት ኮምፕሮማይዝ በሚያደርግ መልኩ አሁንም ወደዚህ አይነት ተግባር የሚሄዱ አሉ። የመጀመሪያ ሀገርን ከመውደድ ህብረተሰብ ሰላም ከማሰብ አንጻር እንዲህ ከማድረግ መቆጠብ፣ ሁለተኛ ደግሞ የህግ ተጠያቂነት እንዳለ እያውቁ ጥሩ ነው የሚለው የተገለጸውን ግን ለምሳሌ ሌላ አድማጫችን የመጣው ጥያቄ የተገለጸው ላይ የነበረች እውነት ላይ ደግሞ ጨምሮ የመናገር ነገርም አስተውላለሁ ብሏል አንድ አድማጫችን። እሱም ያስጠይቃል ምንድን ነው የመጀመሪያ ይሄ መደበኛ በተዛባ ኢንፎርሜሽን ወይም ዲስኢንፎርሜሽን ማቅረብ በመረጃ አሁን ለምሳሌ አንዳንድ ሚዲያዎች ወይም ሜንስትሪንግ ሚዲያዎች ላይ ከኮማንዶዙ ጋር በሚሰጠን ትእዛዝና በሚደረግ ሁኔታ ያስጠነቀቅን የቀረብ ናቸው አሉ። ቢኮዝ ከመደበኛ መሬት ላይ ካለው ሁኔታ የተዛባ ነገር ነው። ኢትዮጵያ በመገናኛ ብዙሀን ላይ እኔ አሁን በዚህ ቦታ ላይ ባላስነት መጠን በዚህ አስቸጋሪ ጊዜ ውስጥ ከታዘብናቸው ጉዳዮች አንዱ የህብረተሰቡን መፈናቀል
የህብረተሰቡ ቀድሞ ከቀየው እንዲወጣ የሚደረግበት አንደኛው መንገድ ሐሰተኛ መረጃ ለመስጠት ነው። በዚህ በኩል መጡ ተያዙ ይሄን ከተማውቱ ከመያዛቸው ይሄ ታጠቂዎች ወይም እነዚህ ቡድኑ ታጠቂዎች ከመምጣታቸው በፊት ከተማን በወሬ የማልቀቅ ሁኔታ አለ። በወሬ መስፋት ያስከፈለው ዋጋ በጣም ከፍተኛ ነው። አሁን ግን አሁን ባለንበት ነባራዊ ሁኔታ ግን ይህን ችግር ለመቀልበስ መንግስትም ተቀናጅተው እየሰሩ ባሉበት ሁኔታ አሁን አንደኛ እዚህ ቦታ የሚሉት ታዲያ አክሰስም በብዛት የላቸውም። ምክንያቱም ሁኔታውም ስለማይፈቅድ ማለት ነው። ሁለተኛ ግን አሁን ምንጮች ገለጹ ሰዎች ገለጹልን በሚል ህብረተሰቡን እያወናበቱት ህብረተሰቡን የተዛባ ኢንፎርሜሽን እየሰጡ ያሉ አካላት አሉ። አንድ ትንሽ ሀቅ ካለች እሷን የማጉላት አንደኛው ቴክኒክ ነው። አንድ ትንሽ ነገር ካለች ማለት እሷን መነሻ አድርጎ የሀያ ደቂቃ ቪዲዮ ይሰሩበታል። የድሮ ፋክት በመጠቀም የማይገለጹ ምንጮችን አንዳንድ ከቦታው የጠቀሱ ምንጮች ያሉ ኢቭን የስልክ ሰውዬው ከየትም ሆነ ይደውል አይታወቅም የስልክ ኢንፎርሜሽን እንደነገረኝ ብሎ በማለት የተለያየ ነገር ውስጥ በማድረግ ይሄ የማዛባት ሁኔታ አለና ከምንም በላይ ያው ሀገራችን ከኛ ከምትፈልገው ሁኔታ በመነሳት ሁለተኛ የህግ ተጠያቂነት እንድናመጣ ሀሳብ ያደርጎ ወይም ሀሳብ ያደርጎ ሚዲያዎች በሙሉ በጽኑ ዲስፕሊንና በጊዜው በሚጠብቀው ጥበብ ሚዲያቸውን መምራት ወይም ኃላፊነታችን መወጣት ይኖርብናል የሚል ሀሳብ አለ። ሌላ አድማጫችን ጥያቄ መሐመድ፣ እንዲህ አይነት መረጃዎችን ስናገኝ ለማን ነው የምንጠቁመው የሚል ጥያቄ መጥቷል። እንደዚህ አይነት መረጃዎች በሚመጡበት ጊዜ አንደኛ ለእኛ ራሱ በስራ ሰዓት 9192 የሚል ኮል ሴንተር አለ። ሁለተኛ ደግሞ ለመገናኛ ብዙሀን ባለስልጣን ማድረስ ይቻላል። በፌስቡክ ፔጁ አሁን ፔጃችንን ቬሪፋይድ ሆኗል። ኢንቦክስ ማድረግ ይቻላል። ስለዚህ በፖስታል መልእክት ድሮፕ ማድረግ ይቻላል። ከዛ ውጭ ደግሞ ለመንግስት ኮሚኒኬሽን አገልግሎትም ለእነሱም ኢንቦክስ ማድረግ ይቻላል። ከዛ ባለፈ ደግሞ ለጸጥታ ተቋማት ራሱ ማሳወቅ ይቻላል። ሌላው ለስንብት ይሆናል የጥያቄ፣ ግንባር ላይ ያሉ በውትድርናም ላይ ያሉ ወይም ደግሞ ጦርነቱ ጋር ያለበት አካባቢ ያሉ ምስልክ ያላቸው ሰዎች የተለያዩ ነገሮችን እየቀረጹ ይለቃሉ። እሱንስ በተመለከተ ምንድን ነው ያለው? ምን ይላል ህጉ ይላል አድማጫችን? ይህ ግንባር ላይ ያለውን በመጀመሪያ ደረጃ ግንባር ላይ ያሉ የጸጥታ አካላት ስማርትፎን ይዘው ወይም መሰንትን ስልክ ይዘው ገብተው የሚቀርጹበት ሁኔታ አሁን ተዘግቷል። ይህ ሁኔታ የለም። ግን ያም ሆኖ በተለያየ ሁኔታ ሰዎች መረጃ ሊያገኙ ይችላሉ። ምክንያቱም ይህን ታሪክ ነው እና ታሪክን ለመሰነድም የሚገባ የሚቀርጽ የመከላከያ አካላትም ምናምን ሊኖሩ ይችላሉ። ዋናው ይህን ነገር በኃላፊነት የመጠቀሙ ጉዳይ ነው። ይሄ ጉዳይ ብዙ ጊዜ ግን እንደዚህ አይነት ጉዳዮች ላይ የሚወጡ መረጃዎች ሰፉዬ በደንብ ሰው ህብረተሰቡ ቢመረምራቸው ከሌላ ቦታ በሌላ ጊዜ ነበሩ ተመሳሳይ ፒክቸሮች ምናምን ናቸው እንጂ ሰሞኑን ራሱ እያየናቸው ያሉት ፎቶዎች፣ ቪዲዮዎች ዛሬ የሚዘዋወሩት ስትመለከት በሚኒስትሪ ሚዲያ ከተለቀቀው ውጭ ዝም ብሎ የቆዩ በሌላ ጊዜ ኢቨንት ላይ ተነሱ አምጥተው በሚጠቀሙበት ሁኔታ ነው ያለው። ግን እንደዚህ አይነት ሁኔታዎችን በሚያገኙበት ጊዜ ሰዎች ኃላፊነት ሊሰማቸው ይገባል። መረጃ እጅ ላይ ስለገባ የምትለቀው ነገር አይደለም። መረጃ ስትለቀው እሳቱ ነው፣ ሰዎችን ዋጋ ሊያስከፍል ይችላል። መረጃ ወጥቶ ከእጅ ከወጣ በኋላ ነገር ሊያበላሽ ይችላል። ስለዚህ ሁሉም ሰው ኃላፊነቱን ይወጣ ነው የምንለው። በዚህ ጊዜ ሁለት አይነት አድማጮችን እዚህ እኛ እናስተናግዳለን። በተለይ ኤፍኤም ወይም ደግሞ መገናኛ ብዙሃን ላይ አንዳንዶች አታስጨንቁን አዝናኑን የሚሉ አሉ። አንዳንዶች ደግሞ ያለውን ወቅታዊ ሁኔታማ በደንብ መዘገብ አለባችሁ የሚሉ አሉ። እና የኢትዮጵያ መገናኛ ብዙሃን እንደ መርህ በዚህ ጉዳይ ላይ ምንድን ነው የሚለው? ይዛን የምንለው ይዛን መጠበቅ ነው። የመጀመሪያ ደረጃ አሁን አዲስ አበባ ላይ ያለውን ነባራዊነት ስንመለከት ወሬ ላይ የተፈጠረው የሀሰት ኢንፎርሜሽን በዛ የዛሬ ሁለት ዓመት አካባቢ ከተማችን ሊታወቁት እንደነበር እናውቃለን። በተለይ ደግሞ ኃላፊነት የማይሰማቸው ኢንተርናሽናል ወይም ዓለም አቀፍ ሚዲያዎች ህብረተሰቡን በማሸበር መንግስትን ለማስታት የሞከሩበት ጥረት ስለነበረ ነው። በሌላ በኩል የሬዲዮዎች የሀገር ሀብት ናቸው። ሀገር የገባችበት ሁኔታ ክሊክ ማድረግ መቻል አለባቸው። ሀገር ህልውና ሀገርን ለማዳን ህልውና ጦርነት በገባችበት ጊዜ በሀገር ውስጥ ከፍተኛው እና የሀገር መሪዋ
ችግሩን ወይ ኢትዮጵያ ቢኖርንም ወይ ኢትዮጵያ ነው ያለን ብሎ ወደ ግንባር ተሄደበት ጊዜ የመገናኛ ብዙሃን ደግሞ ከዚህ ሁት የለውበትም ብለው ሙሉ ለሙሉ ከማህበረሰቡ ፍላጎት ወይም ኮዝ የተነቀለ መልኩ ሌሎች ነገሮችን ሲያንሸራሽሩ መዋልም ጥያቄ ውስጥ ያስገባል። ሁለተኛ ደግሞ የህዝብ የሆነውን ሀብት ኢትዮጵያ ለምሳሌ የኢኮኖሚ ተጠቃሚነቱ ግለሰቦች ቢኖሩ ሀብትነቱ ግን የህዝብ ነው። እንግዲህ አሁን ጊዜ የህዝብ ነው፣ ህዝብን መስመሰል አለበት። ስለዚህ የህብረተሰቡ ያለበት ችግር ማንቀሳቀስ ማስተማንት ህብረተሰብ ያለበትን ስሜት ሪፍሌክት ማድረግ መቻል ያለበት ማንጸባረቅ መቻል ያለበት ነው። የሚሆንበት ጊዜ ግን ችግር ወከባ በሚፈጠር ሳይሆን የህብረተሰብን የተረጋጋ ማህበራዊ ኢኮኖሚያዊና ፖለቲካዊ ህይወትን ደግሞ በማያዛባ ኮንፊደንስ ቡልድ በሚያደርግ መልኩ ነው ጤናማ እንቅስቃሴ መኖሩን በማሳየት ሊሆን ይችላል። ስለዚህ እዚህ ላይ የሚዲያ አመራሮች ውስጣቸውንና ወቅቱንና ጊዜውን ሁኔታውን ያገናዘበ አይነት አፕሮች ይዘው መቅረብ ይኖርባቸዋል። ከልብ እናመሰግናለን አቶ መሐመድ እድሪስ፣ የኢትዮጵያ መገናኛ ብዙሃን ዋና ዳይሬክተር። መረጃዎች ሲኖሩ እንደዚህ እየተደዋወልን እንለዋወጣለን። መልካም አመሻሽ ብያለሁ። እሺ፣ አመሰግናለሁ። በማንኛውም ጊዜ መደወል ይቻላል።